كهجوات نقدر تايزو كفتنيا تالنجني على بن بزيج أجر عنده دلالان دلالا بمرتامنة هيدت وست تنش السيت على الجمر تنش نقدر نقول input سايزت جني يا أمراجون يا رسول درونم أتاك على اللفات عندهم دعوة من قستنيم جمر من قست باغوابو أمرتو البلو حزبو ترستن داس هادر يميادر أكال بميقبا لمن دنو مكوتا تريال تجالو كاميريشا كاوردا كاكابل يستداد جمرو كونترو باندن بمكالاكال رقر اكل مردات اكل كوميثمت كاليل بستكر كونترو باندن مفتات باتام بس جاقاري نو بيجينو ماسبونا السولاي يه پوليتكا قرطن ينتو انديتنو بيتايو انديتسنو ዲኬድ በት የሚችለው ጥብቅ መሆን ያለበት ኬላችን ለል ነው ዘ ቦርደር ኬላ ማለት ነው የባገር ከአገራችን ወደ ውጭ የሚወጣው ነገር አገር ውስጥ ያለው ኬላ ጠብቆ ደሞ ስራ አላሰራ ያለን ነው እና ሁለቱም በአገር ጥቅም ተቃራኒ የሚሰራ ነው የሚመስለኝና እኔ ምንድነው አገር ውስጥ ያለው ኬላ ለደህንነት ካልሆነ በስተቀር ህጋዊ ኮሞዲቲስ በሚንቀሳቀሱበት ጊዜ ኬላ ለምን አስፈልገ አገር ውስጥ ያሉ ኬላዎች ኢን ዘ ፈርስት ፕሌስ ያስፈልጋሉ ወይ የገንዘብ ሚኒስቴር ዴታ ዶክተር እዮብ ተካለኝ ኢትዮጵያ በአስቸጋሪ ሁኔታ ውስጥ ሆና ውጤታማ ስራ መስራቱን አንስተዋል በርካታ ሰው ሰራሽና የተፈጥሮ አደጋዎች እንዲሁም በዓለም አቀፍ በውስጥ ችግሮች እየተፈተነችም ቢሆን የማይበገር ኢኮኖሚ እየገነባች ነው ብለዋል በቀጣይ የማክሮ ኢኮኖሚ ሚዛን ለማስተበቅ የዋጋ ግሽበትንና የኑሮ ውድነትን በማረጋጋት ረገድ በየዘርፉ ያሉ አምራችና አገልግሎት ሰጪ በኃላፊነትና በቅንጅት መስራት ይጠበቅባቸዋል ብለዋል የንግድና ቀጣናዊ ትስስር ሚኒስቴር ዴታ ካሳሁን ጎፌ ኮንትሮል ባንድና ህገወጥ ንግድ የውጭና የሀገር ውስጥ ንግድ ስርዓቱን እየፈተኑ መሆኑን ገልጸዋል። የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር ደበሌ ቃወታ ኮንትሮባንድና ህገወጥ ንግድ የሀገሪቱን ኢኮኖሚ እየጎዳ በመሆኑ ለመከላከል ከዘጠታ ተቋማት ጋር በቅንጅት እየተሰራ ነው ብለዋል። በርካታ ተቋማት የተሰጣቸውን ተልዕኮ በአግባቡ እየተወጡ አለመሆኑ አመራሩና ህጋዊ ነጋዴዎች በኮንትሮባንድ እየተሳተፉ መሆናቸው ችግሩን ውስብስብ እንዳደረገው አንስተዋል። በዚህም ባለፉት ወራት 53 ቢሊዮን ብር የሚያወጡ የተለያዩ የውጭና ገቢ የኮንትሮባንድ ቃዎች መያዛቸውን በመጥቀስ የችግሩን ስፋትና ጥልቀት አብራርተዋል። ቢከተለው በጀታ መጣበቅ ያለ የበጀዝግጅት የተደረገ ባህኑ ምክንያት የግሽበት እንዲቀንስ ነው ግን ግብርና ላይ የሚሰራ ሰው ንግድ ላይ የሚሰራ ሰው በኔ በሚሰራው ስራ ህዝቡ ጋር ያለው የግሽበት ሮሮ ሊቀንስ ይችላል ብሎ ማሰቡ በጣም በጣም ክሪቲካል ነው የሚሆነው። ኤክስፖርት የማያደርግ ሰው ፍቃድ ታቅፎ የሚቀመጥበትና ለፐርሚት ሽያጭ ምክንያት የሚሆንበት ሁኔታ አይኖርም ያስጠና ነው ባጠረ ጊዜ ይሄን እርብጃ ወስደን እናሳውቅ ነው የሚሆነው ደላላ እንደ ንግድ ፍቃድ የሥራ መደብ ኖሮት ንግድ ፍቃድ የተሰጠባቸው የሥራ መደቦች ነበሩ በአንዳንድ ጉዳዮች ቀጥታ የኮንሱመርስ ፕሮቴክሽን ወይም የተጠቃሚውን የሚጎዱ ጉዳዮች በተለይ በቁም እንስሳትና መሰረታዊ ሸቀጥ አትክልትና ፍራፍሬ አካባቢ የነበሩትን ደላላ የሥራ መደብ ጭምር በራሳችን ማኔጅመንት ወስነን ደላላ ሥራ መደቡን ጭምር ሰርዘናል አሁን ላይ የተሻለ መናበብና ከግብይ ስርዓቱ እንዲወጡ ለማድረግ ብዙ ሙከራ እየተደረገ ነው ያለው የሚለውን መረጃ ለመስጠት ነው። እንደ ጉምሩክ ኮሚሽን ኬላን የማቋቋም ብቻኛ ስልጣን ያለው በህግ ባዋጅ ጉምሩክ ኮሚሽን ብቻ ነው። ሌሎቻችሁ ለጸጣ ፈርፈዘ የምትፈልጉት ከሆነ በጋራ ተነጋግረን የኛም እናንተም ባለሙያዎች ባሉበት ልናዋቅር እንችላለን። አንደሳን እናረጋለን የጸጣ ኢሹን ብለን ስናበቃ አልሰማ ብለዋል ሰው የክልል ፕሬዝዳንት አይሳ ካልሰማ የክልል ጸጣ ሐላፊ ካልሰማ የክልል ፖሊስ ሐላፊ ካልሰማ ለማንም የምንነገረው ይሄ ጉዳይ ይክብርት ማናቸውም ኤክስፖርት የሚደረጉም ኢምፖርት የሚደረጉ ቃዎችም በካርጎ ትራኪንግ ትሬስም ትራኪም የሚደረጉ ስርዓት አበጅተናል እሱም በቅርቡ ላውንች ይደረጋል ማለት ነው አንድ እሱ ነው ሁለተኛ ከ
ከፍተኛ የሆነ የኃይል እርምጃ መውሰድ የሚያስችል ብቃት እንዲያዳብር አንድሽና ከዚያ በላይ የሚሆኑ የሰው ኃይል አሰልጥነናል። ይሄንን አካል አሁን አስተማርተናል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ዓለም ጸሐይ ጳውሎስ በበጀት አመቱ ቀሪ ወራት ሀገራዊ ግቦችን ለማሳካት ባስመዘገብነው ውጤት ሳንረካ በቁርጠኝነት መስራት ይኖርብናል ብለዋል። ለዚህም ቅንጅታዊና የጋራ ስራን መተግበር፣ ችግርን ወደ ውጭ ከመክፋት ይልቅ ተጋፍጠን በጋራ መፍታት ይጠበቅብናል ሲሉ አሳስበዋል። እንደ መርህ መከተል የሚኖርብን ጉዳይ ግን አንዱ የሰራነው ነገር በቂ አይደለም፣ ከዚህ በላይ መስራት አለብን የሚል principle መያዝ አለብን። ሁለተኛው መያዝ ያለብን principle ሙሉ እይታ ነው ሊኖረን የሚገባው። ተነጥለን የራሳችን ሴክተር ከተሳካ አያገባኝም የሚል ነገር በፍጹም የት ማያዘልቅ። ችግሮችን መፍታት የሚያስችል አቅም መፍጠር በራሳችን solution makers ነው መሆን ያለብን። ትርፋማነትን፣ አዳዲስ ሐሳቦች ማምጣትን፣ innovative መሆንን መትከል መተግበር ይኖርብን።